በሀገራችን በየአመቱ 2 ሚሊዮን የሚሆኑ ሰዎች ወደ ስራ መግባት እንዳለባቸው መረጃዎች ያሳያሉ። ይቁጥር እንግዲህ ቀድሞም በሀገራችን ካለው 23% የስራ አጥ ቁጥር ጋር ሲጨመር የሚፈጠረው ጫና ቀላል የሚባል አይደለም። መንግስት የ2016 በጀቱን ይፋ ባደረገበት ጊዜ በዚህ አመት የስራ ቁጥር እንደማይፈጽም ማስተዋወቁ ይታወቃል። ይህ በኢኮኖሚው ላይ የሚፈጠረው ጫና ምን ይመስላል? እኔ ተማርኩት በመካኒካል ኢንጂነሪንግ ሙያ ነው። ለአምስት አመት ነው የተማርኩትና አምስት አመት ረጅም ጊዜ ነው እንግዲህ ከአምስት አመት በኋላ ፍሬ መቼስ እንጠብቃለንና ብዙ ነገር አልፈን ነው የተማርነው። በዩኒቨርሲቲ እንግዲህ ታወቃል ያሉት ፈተናዎች በመጀመሪያ ብዙ በረብሻም አልፈን የተለያዩ ፖለቲካዊ ብዙ ችግሮችን አልፈን ነው ተምረን እዚህ ደረስነው ለምርቃት የበቃ ነውና ስራ እንደዚህ በመከራ በችግር የሚገኝ ሲሆን አስቸጋሪ ነው። 2 ሚሊዮን ዜጋ በታቀደለ ሰዓት መንግስት ወደ ስራ ማስገባት ካልቻለ በርካታ የስራ አጥ በገበያው ላይ ይኖራል ማለት ነው። ስራ አጥ በገበያው ላይ ይኖራል ማለት ደግሞ ሌበር ሰፕላይ ኤንድ ዲማንድ የምንለው የሰው ኃይል አቅርቦቱና ፍላጎቱ አለመመጣጠን ይፈጠራል። ያ አለመመጣጠን ሰዎችን አንደኛ የስራ ተነሳሽነትን ሰዎችን ራሳቸውን የማብቃትን የስራ ፍላጎትን በከፍተኛ ደረጃ አፌክት አደረል። በኢኮኖሚክስ ንጻ ሐሳብ ደግሞ ስናየው ብዙ የስራ አጥ ባለ ቁጥር የሚኖረው ዌጅ ሬት ወይም ለሰዎች የሚከፈለው ምንዳ እጅግ አናሳ እንዲሆንና ሰዎችን የሚሰሩም ሰዎች እንኳን ቢሆኑ የተጎሳቆለ ህይወት እንዲኖሩ ያደርጋል። መንግስት የስራ እድል መፍጠርና ስራ መቅጠር ዋነኛ ስራው ባይሆንም ለበርካቶች የስራ እድል መፍጠር የሚችሉ አስቻይ ሁኔታዎችን መፍጠር እንደሚገባው ግን ይነሳል። መንግስት ስርዓትን ኢንስቲትዩሽን የማበጀት ነው ስራው መሆን ያለበት እንጂ ሰውን የመቅጠር አይደለም። ፎር ዛት ማተር አሁን ላይ በእያንዳንዱ የመንግስት መስሪያ ቤት ብትሄጂ ለእያንዳንዱ አጠቃቀን ሰርቪስ ገንዘብ ትከፍያለሽ። መንግስት ርፋማ መንግስት የፐብሊክ ሰርቪስ መስጠት ነው አይደለ መንግስት። ስለዚህ እነዚህ ሁሉ ክፍያ የሚጠይቁ ስራዎችን አውትሶርስ አድርጎ የግሉ ዘርፍ ቢሰራቸው ሞር ብዙ ሰዎችን ሊቀጥር የሚችል ሞር ኮምፒቲቲቭ የሆነ ሞር ኢፊሽንት የሆነ ኢንስቲትዩሽን መስራት ይቻላል። ስለዚህ የመንግስት ስራ መሆን ያለበት ሰዎችን መቅጠር ሳይሆን ሰዎች ሊቀጠሩበት የሚችሉ ቢዝነስ እንዲኖር ኢነብሊንግ ኢንቫይሮንመንት ስራ ሊያሰራ የሚችል ኢንቫይሮንመንት መፍጠር ነው። ከድጡ መደማጡ የሆነ አካሄድ አለ። ኮቪድ ነበረብን። በርካታ ኢንቨስተሮች ወይም የውጭ አምራች ኃይሎች ወይም ከውጭ ሀገር የገቡ ኢንቨስተሮች ፋብሪካዎቻቸውን ዘግተው የወጡበት፣ ከዛ ሲቀጥል ደግሞ ዶሜስቲክ ኮንፍሊክታችን የራሳችን በሀገር ውስጥ ያለው አሁንም ድረስ በተለያዩ የሀገሪቱ ክፍል ያሉ የፖለቲካ አለመረጋጋቶች በርካታ የግሉ ዘርፍን ተዋናዮች ከገበያ እያስወጣቸው ያለበት ሁኔታ ነው። ይሄ ባለበት የግሉ ዘርፍ ያደን አሲሚሌት ማድረግ በማይችልበት ሁኔታ ይሄንን ውሳኔ መወሰን እንግዲህ እንደተባለው የባሰውን ከድጡ ወደ ማጡ ነው ማለት ነው የሚሆነው። ፈታኝ ሁኔታ ውስጥ ነው ያለነው። ወደ ሀገሪቱ የሚገባው ፎሬን ዳይሬክት ኢንቨስትመንት ወይም ከውጭ የሚገባ ቀጥተኛ መዋለ ንዋይ እጅግ አናሳ የሆነበት የግሉ ዘርፍ በሀገር ውስጥ አምራች የሆነው የግሉ ዘርፍ በሙሉ አቅሙ የማይሰራበት ከፍተኛ የሆነ የውጭ ምንዛሪ እጥረት ያለበትና አገር በቀል አምራቾች እንኳን በሚገባቸው ልክ ማምረት ያልቻሉበት ከመሆኑ አንጻር በቅርቡ እንደምናውቀው ናሽናል ባንክ የተለያዩ የፖሊሲ እርምጃዎችን የገንዘብ ፖሊሲ እርምጃዎችን ወስዷል። ይሄንን ሁሉ የሚደረገው እንግዲህ ይሄንን አሁን ያለንበትን ነባራዊ ሁኔታ ከግምት ውስጥ በማስገባት ነው። እንግዲህ መንግስት ይሄን ችግር ለመቅረፍ የቀጥታ ኢንቨስትመንትን መሳብ እንዲሁም በአገር ውስጥ ያሉ አምራቾች የምርት አቅማቸውን አሳድገው እንዲሰሩ ማድረግ፣ በተለይም የሰላምና የጸጥታውን ጉዳይ በጊዜ እልባት እንዲያገኝ ማድረግ እንደሚጠበቅበት ነው ባለሙያው የሚያነሱት። እነዚህን አሁን ያነሳናቸውን ተግዳሮቶች መቅረፍ ነው እንግዲህ የመጀመሪያው ጉዳይ የሚሆነው። የሀገሪቱን ስታቢሊቲ ፒስ ኤንድ ሴኩሪቲ የህግ የበላይነት ማስፈን፣ ስለዚህ ያንዳንዱ ኢንቨስተር የግሉ ዘርፍ እንዲነቃቃ ማድረግ። መንግስት በዚህ አልቀጥርም የሚል ከሆነ ወይም ኢነብሊንግ ኢንቫይሮንመንት መፍጠር ነው ስራዬ ብሎ ካመነበት ያንን ኢነብሊንግ ኢንቫይሮንመንት ሊፈጥር የሚችል ስራ መሬት ተወርዶ ሊሰራ ይገባል ማለት ነው። ያንን ማድረግ ስንችል ሰዎች ከሌላ ሀገር ያፈሩትን ሀብት ወደ ሀገራቸው ይዞ መጥቶ ኢንቨስት ማድረግ ይችላሉ። ጆይንት ቬንቸሮችን ሊሰሩ ይችላሉ። የሌሎች ሀገሮች ባለሀብቶች ከኛ ሀገር ባለሀብቶች ጋር በጥምረት ስራዎችን ሊሰሩ ይችላሉ። ኢነብሊንግ ኢንቫይሮንመንት የሚያስችል ለእኔና ለአንቺ፣ ለመንግስት ሰራተኛውም፣ ለኢንቨስተሩ፣ ለቀን ሰራተኛው፣ ለማናቸውም ዜጋ ኢነብሊንግ የሆነ ኢንቫይሮንመንትን መፍጠር ነው የመንግስት ኃላፊነት። ያንን ኢነብሊንግ ኢንቫይሮንመንት ከፈጠርን ሁልጊዜ አሁን ስራ ፈጣሪ መሆን አለብን እንላለን። ስራ የምንፈጥረው እንዴት ነው? አንድ ሰው ላይሰንስ ለማግኘት
هيدو سنة مسنة ميتة يك كهونة عنديث نو يسرافك على رستو سرالي سرامي تشلو.